አሁን የቃጠሎ ፍልሚያችን ላይ እንገኛለን ሁለት ተፋላሚዎቻችን እዚህ ይገኛሉ ኤምኪንነና አድማሱ ዋና እንኳን ደህና መጣችሁ ኤምኪንነ እንዴት ነው አስተማማኝ አስተማማኝ አድማሱ ዋና ተዘጋጅቻለሁ የኔ ቢጫ ወባ የፍቅር አበባ የፍቅር አበባ የፍቅር ማና የኔ ቢጫ ወባ የፍቅር አበባ ከላይ ትንጭት ከታች ግጭት ለፍልሚያው እንዴት ነው ተዘጋጅታል አዎ ሬዲ ነኝ ሬዲ ነህ አዎ በጣም አሪፍ ጨዋታችን አምስት ዙር ይኖሩታል የመጀመሪያው ውድድር አንድ አንድ አጥንት በማንሳት የሚያቃጥለውን ነገር በደንብ እየዛቁ መብላት ይሆናል ሁለተኛውም እንደዛ ነው ከሶስት በኋላ ያለው ሁለት ሁለት አጥንት በመያዝ በደንብ እየዛቁ መብላት ነው እኔን ማጉረስ አይቻልም በውድድሩ አሸናፊ የሆነ ሰው 50 ሺህ ብር ይሸለማል ሁለታችሁም ካሸነፋችሁ 25 ሺህ ብር ትሸለማላችሁ በቃኝ አለ ውድድሩን ማቆም ፈልጋለሁ ያለ ሰው ከሁለቱ ወተት በማንሳት መጠጣት ይቻላል ውድድሩን ማቋረጥ ይቻላል ግን ከማቋረጥ በሆነ መፋለም ነው አይደል አዎ ጨዋታውን እንጀምራለን ከማን ይጀምራል ወደ ጀምሩ እምክንነ ጀምሩአለሁ ብሏል በደንብ ዛክ ከሰር በደንብ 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 ባጥንቱ አው እንደሱ ዛቀው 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 አው ዛቀው ይብልክም ይለበ ያያለብኝ አው ብራቮ በጣም አሪፍ እንዴት ነው ኤሜ ይጣፍጣል ይጣፍጣል እንዴት ነው አሪፍ አሪፍ ማቃጠሉስ እንዴት ነው አዎ ናይስ ያው ቻርል ማድረግ ነው ዋጥ ማድረግ ዋጥ አድርገ ነው እስቲ በህይወት ለመጀመሪያ ጊዜ ሴትን ልጅ ለማናገር ስትሄድ እንዴት ብለህ ታናግራለህ እኔ እንጃ አሳስበኝ አስቢውም ማራቅም የሚያሳስብ ጉዳይ አይደል እንደው ሂደ አናግራ አታቅም እነሷ አናግሩኝ ነው የሚያቁት እነሷ አናግሩኝ ነው የሚያቀው ሴቶች ነው አንተን የሚያናግሩ እንጂ አንተ አታናግራቸው አይዞኝ አይዞኝ ዝም ብልበት ሰው አይ ዝም ማይባል ዋናው የጨዋታው እንትና ያቀተኝ ነው ኢትዮጵያ አይደል ቻል ማድረግ ነው ያው ኢትዮጵያን አይበገር ህዝቦች ነና አዎ ትክክል ዋጣ አርጊ እወጣለሁ ምን ብለው አናገሩ ሴቶቹ ሲያናግሩ ድምጽ ያምራል እስቲ በቃ በሙያ እንኳን በመጣብሽ ድምጽ ያምራል በጣም ድምጽም በጣም ነው ወደው ድምጽ በጣም ያምራል ነው ይችላል በትንሹ በጣም አሪፍ በጣም አሪፍ እሺ አድሜ አቤት አይተዋል አጭያለሁ እንዴት እንደበላ አይተዋል ሜዳው ሄኖ ፕሬሱ ሄኖ አ በደንብ ይዛቃለ በደንብ ከስር ነው የሚዛቀው በደንብ በደንብ ህልም አይተህ ታውቃለህ አዎ ለምሳሌ ከላይ ከ23ኛ ፎቅ ላይ ከላይ ብትከሰከስ በህልም ምን ይያልከ ምትነቀ ይመስላል በህልም ስትነቀ ዮኒ አደጋ ላይ ያጋልጣል መሰል እኮ ምን ይያልከ ተነቀል በስማ ሞል መንፈስ ቅዱስ በለኑ መጥቷል በጣም አሪፍ እንዴት ነው አሪፍ ነው ይጣፍጣል በጣም ተመችቷል በጣም አረ ምን ማቃጠል ይቀጠል አረ አቃጥል እም ወይ ይቀጠል አሪፍ ነው አስተማማኝ ነው እንወጣለን እኔ በዳጣ ነው በዘው ያደኩት ያደከው የት ነው ያደከው የት የወላይታ ልጅ ነኝ አረ በለው ወላይታ የዳጣ ወላይታ ወላይታ ወደ ሁለተኛው ዙር እንሄዳለን በደንብ በደንብ ዳጣውን በደንብ እንዴት እንዴት አይደለም እንዴ ወነት አለ እሺ እሺ ከደገና እንዝቅበታለን እንዝቅበታለን አዎ አይ ማታራክ በደንብ ብራቮ ብራቮ እም በስራ ተገናኝታችሁ አታውቁም አይደል አናቀ አራ ተገናኝተን እናቃለን ስቱዲዮ ስቱዲዮ እንደማንኛውም ሙዚቀኛ ተገናኝተን ዳጋጣኒ ስቱዲዮ ምናምን ሄጂ ነው ዘንድ እንደማንኛውም ሰው ዛጋ ያገኘዋት እንጂ አግኝቼው አላውቅም ከዛ ውጪ ብዙ ሄተርሶች አሉ ኤም ላይ አይችላለሁ በማለት ብዙ ሄተርሶች አሉ ቲክታክ ነው ዩቲዩብ ላይ የሚዘምቱ
ገባ ግን ኤም አንደኛ እሱ ለማረጋጀት አሁን ያወጡትን የመሪሉ ዛዚ ሙዚቃ ገብታችሁ ማለት ነው ድምጽ የማህመድ ሲርጋጋና የጌራ ወርቅን ይመስላል ይሏል ብዙ ሰዎች አይ ኖ ቢዝ እንግዲህ ቢዝ የሚባሉ ድምጽ ያናሉ አ ጌታቸው ካሳ ነፍሱን ማረግ ሰሞኑን ትልቅ አዘን ላይ ነው ያለነው ጋሽ ጌታቸው ካሳ ጌራ ወርቅ እንደዚህ ቢዝ የሚባሉ ማህሙድ ያው ቢዝ ስለሆነ መሰለኝ አንተ የራስን ከለር ዘርበታ ድምጽ ነው ያደጋው በጣም አሪፍ ሙዚቃዎች ይመስላችኋል በጣም አሪፍ አድሜ እንደ ቀደሙ መዛቅ የዛቅ በደንብ በደንብ ማራገፍ አይደለም ሳታራገፈው አዎ ዛቅ በደንብ ዛቃ አቤት ያስጎ መጃላ ዛዛቅ በእናተ አዎ አዎ አሪፍ ነው አሪፍ ነው የኔ ቢጫ ወባን ያሰብክ የኔ ቢጫ ተነኝ መተል መታ በዘፈን ምን ትላለህ ምንም አይዲያ ያድጋል እሱ የወጣ ስራ ነው አሁን ደግሞ መጀመሪያ ግን በቢጫ ወባ በጣም ተቀባይነትን አግኝታል አግኝቻለሁ ነቀነቀ በየሚዲያው ያው ቀርብ ያለው ያልቀረብኩት ሚዲያ የለም ብዙ ቦታ ዘመን ትልቅ ስም የገነበውበት በቢጫ ወባና ጸጉር በፊት ድሬድ ነበር አለም ተቆረጥከው ከዛም በኋላ ባዲስ ምን እንደመጣሉ ብዬ አዎ በራስ ፍቃድ ነው የቆረጥከው ማንንም አስተያየት አልሰጠም ማንንም አሁን ደግሞ ሰሞኑን አዲስ ዘፈለቀሃል ጫላሌ ወዶ አይደለም ጫላሌ ፈልጎ አይደለም ጫላሌ የቀሸበው ጫላሌ የቀወሰው ጫላሌ ያበደው ጫላሌ የጨለለው ጫላሌ የጨለለው ጫላሌ የጨለለው ጫላሌ ለካ የሰው ልጅ የሚያብደው ያሰበው ነገር ሲጠፋው ለካ የሰው ልጅ የሚያብደው ያመነው ሁሉም ሲከደው ተቸግሮ ተንከራቶ ተርቦ ለምኖ ታርዞ ፈዞ አትፍረዱበት አትሳቁበት ሰው ነው ሰው ሆነ ለሰው ልጅ እናስበት እስካሁን ውድድራችን አሪፍ እየሄደ ነው እንዴት ነው በጣም ያቃጠላችሁ ነው ወይስ አሪፍ ነው ትንሽ ይቆያል ይጠፋል ቆያለ አሽ ወደ ሶስተኛው ውድድር እናልፋለን ሶስተኛው የሚሆነው ውድድር አንዳንድ አጥንት ታነሱና እኩል ነው እየዛቃችሁ በደም እኩል ታነሳላችሁ ያው ዛቅ አርጉት አድሜ እንደዚህ እንደዚህ ማልታል ማዛቅ ድጋሚ ዛቅ ዛቅ በደም ዛቅ እንዳትሸነፉ በደም እየዛቃችሁ ዛቅ በደም ዛቅ አታራኩት ዛቁ እንዴት ነው ታላቅ የሚኮኑ ላመነ ሰው ለታመኑት ሆኖ መገኘት ማለት ነው በቃል ለታመኑት ነገር ሆኖ መገኘት እሱ ታላቅነትን ያመጣል አድሜ እንዴት ነው ታላቅ የሚኮኑ ታላቅነት ትልቅ አክብሮት ማለት ነው ታላቅ የሚኮኑ አሁን አንተ ከፍ ያልክ የምትሄደው እንዴት ነው አሪፍ ነው ኤማውን ላመኑት ነገር ሆኖ መገኘት ነው ብሏል ያው ታላቅነት የሚመጣው አከብረክ ስትከበር ነው አንደኛ ሁለተኛ ደግሞ መከበር የሚመጣው በማክበር ነው በጣም ጥሩ ከለ ትልቅ ሰው ነው ወይ ታላቅ ሰው ነው የሚባለው በእድሜ ታላቅ ስለሆነ ብቻ አይደለም ወይ ንብረት ስላለ ብቻ አይደለም የሰው ማንነትን ሳይነካ የራቱ ማንነትን ሲጠብቅ የሰው በሚላስም ድንበር የሚላስ ድንበር ካላለፈ ያ ታላቅነት ነው እርስ በርስ በመከባበር በማክበር ብዙ ነገር ማትረፍ ይቻላል ነው ደስ ይላል ያ አንከባሩ ከበደ ዛቅ ዶሮ አንዴት ናት ትጣፍጣለች አራ በጣም ወይ እንዴት ነው አስተማማኝ ከባር ነው አለ በኋላ ከባር ነው ግን እጅ አልሰጥም እያልክ አይደለ እስከ መጨረሻው ፋለማለሁ አድሜስ ደስ ይለኛል ያደክበት ነው ከዚህ እንደገና ብጀምርም ደስ ይለኛል እንደገና ለምን አባላት ሰጠው በጣም አሪፍ ሁለታችሁም አንዴ ለሁለታችሁም ደስ የሚል ሞራል ነው
سلازي واتاتي تاتا ويس نفال لما لنو ارى الاطمي اهي نفال لما لن ارى تنيو لين نقبا ارمي تشكول على بطام ها تافتين اشي سلازي ارى تنيو اندينو كانت الجمر اندي تقرى لما اي اون بچواتاچ دنب مسرت ሁለታቹም እኩል ነው አ ሶፍት ለስተንዴ በኮፊያ ላብ የመጣ ነው አ ለውልቁ መስረኛ እ ይሄው እሺ ይወጣ ነው አስተማማኝ በጣም አሪፍ አሁን አራተኛው ዙር ውድድር ሁለታቹም እኩል ትዝቁና ከዛ በኋላ አጥንቱን ትቀያየራላችሁ ትቀያየራላችሁ ዛቅ ሱቆ በደንብ ዝቆላል እንዴ በደንብ ዛቅና ስጠው ተቀያየሩ ኦኬ አአ አሱን ነው የምትበሉት ዛቁ አሁን ተጠያየቁ እስቲ እንዴ ነው ምን ተሰማሽ አሪፍ ነው አሪፍ ነው ሽኑ ስቲንቀጥል ወደ ቀጥ በጣም ጣፈጠ እንቀጥ በጣም ጣፈጠ እሺ እንቀጥ እሺ ወደ አራተኛው ዙር አሁንም እንደግመዋለን ያዙና ያስረሳ በጣም አሪፍ ዛቁ እስቲ ተጫውታል ከዚህ በፊት እኔ አልተጫወትኩም ምንም እንደሚል አላውቀውም በእናት ብጮት ደስ ነው የሚለኝ ዛቁ እየዛክ ማባ ወጥ ማስፈራሪያ ነው አረከውኩ አሀ ይሄን ካለፍኩኝ ጨርሰዋለሁ በቃ በጣም አሪፍ ሁለታችሁም አሪፍ እየሄዳችሁ ያለቀ አንድ አጥንት ቀረ ነበር የመሰረኛና ሳይው ሁለት ሆኖ እየጨመረ ነው ሁለት አጥንት ነው አይ ተደብቆ እየተጨመረ አይደለም ራሱ የነበረ ነው አይዞ ምን ነው ፈራ እንዴ ማለጨርሽው አሉ ቢይ ነበርና አይዞን እስቲ አሁን ሁለታችሁም ደገፍ በሉ እስቲ ደገፍ ፈታ በሉ ቀናብይ ሳይው ሰማይ ደፈረሰ ወዲም ሳር ከተሩ አሃ መድሪን አስተውሰ ሀገሪት ዝዝታች ነገሰ ያንተ ባትበይ ነው ቃጠሉ በጣም አሪፍ እስቲ ደገፍ በሉና በመናባችሁ ራሳችሁን ወደ ሩቅ ቦታው ሰዱት እስቲ ኤም ራሳችሁን ለማቀዝቀዝ ከዚህ ቃጠሉ ለመውጣት ምን ታረጋላችሁ ኤም እስቲ በመናብ ሂድ ወዴት እየሄዳችሁ ነው እስቲ አድሜ ወዴት እየሄድክ ነው ወደ እናቴ ጋር ወላይታም እሺ ምን ታረጋለህ ከዚህ ቃጠሉ ለመውጣት አድሜ ምን ታረጋለህ እናቴ ጋር ሄደ እንዴ ዳጣ ከኔ ጋር ያለው ለምን ወጣሉ? ሁሌ በላሉ። እዛም ይደል ጨምርበት? ከቃጠሎ ምትወጣው ጨምረበት ነው። እሾም በሾም ልክ ነህ በጣም አሪ እስቲ ኤም ያሳለፍኳቸው ነገሮች ምናን አሉ ብዙ ነገሮች እኔ እሺ ስለዚህ ቀላል ነው ነኝ ቀላል ነው? አዎ ካሳለፍኳቸው ከባድ ነገሮች አንጻር ምንም ማለት አይደለም ብዙ ንዳዶችን አልፈናል ለማለት ነው ምን አይነት ለምሳሌ እስቲ ለምሳሌ ብዙ ተዘምቶብኛል አይደል ዘመቻ ሌላሱ ቢሆን ምናልባት ምናም ገረመኝ ምንም አይመስልኝ ገባ እሱ ብቻ ከባድ ለምሳሌ ከዛ ውጭ ደግሞ ሁላችንም ጥበብ ውስጥ ምናም ከባድ ነው አይደል ያሳለፍነው ነገር አለ መስዋዕት ከፍለናል ምናም ከባድ ነው በጣም አይደል አንተ እዚህ ጋር ስትደርስ ብዙ ነገሮችን አሳልፈሃል ትክክል ታዲያ ይሄ ምንድን ነው ብሩ ባለሙያ ስትሆን ደግሞ ይሄንን የመሸከም ጫንቃ ሊኖር ይገባል አይደል? አዎ። ምክንያቱም ደግሞ በየትኛውም ስራ መተቸት ያለ ነው። አዎ አይ በስራ ሳይሆን ያው በምትሩ ኮንፊደንስ አይወደድም እኛ ሀገር። እውነታ መናገር አይወደድምና ከዛ አንጻር አስመሰዎች ይዘምቱባል ገባህ አይደል? ግን ይሄ ምንም አይመስልም ያው እሱ አሪፍ ስለማይገልጽኝ እና ያን ተቋቁም ይወደውና ይቀላል ነው ሁለማለት ነው ይቀላል ነው በጣም አሪፍ እንደው ተሰጧችሁን ያወቃችሁት መቼ ነው ሙዚቃ አብሮ ነው ይፈጠሩ የጥበብ ስራ ስለዚህ አብሮ የሚወለድ ነገር ነው ከጻነት ጀምሮ ነው ሊሆንም ይችላል
أدمي أرمنم أبراد دقينو أبراد دقينو تساتون دال مچيني أبوكوار سدستانيو ديميلينو سدستامت يالي اندو أرلم مالتين تشلالو بيناتي ودوستونيم ينوين يسموت نبركت نات ودوستونا ودوستونا نو مسماتي جمعكو أنتي تنو أنتي وتحستاو سؤال يسمامونو؟ آه يعني تلاقي نبر؟ آه يعني أنت نماني إن نوعي دببي ونزي فرش؟ ما سون يسموت؟ ناتو دوستونا؟ آه استي عن قرابة اللي ناون الناتو دوستونا ست سما أنتي تنبر أستي؟ جمه ناي ناي يا مودا نجار بسما كورا يا مودا نجار بسما كورا تشكرا كارو غوارو لغوارو لجوتني زو غوارو لغوارو نوي جيماي نوي نوي براسي دمصن براسي دمصن براسي كلاصي نو يا فريم دمو يا فكر قطا تشالكوت يا مودا قطا تشالكوت يهودن بهودي يانجتن بانجتي لتايكش فويني لتايكش يتي يفكر ما بيتي يفكر ما بيتي يهودن بهودي يانجتن بانجتي لتايكش كويني لتايكش يتي يفكر ما بيتي يفكر ما بيتي بدام لذي كناتي هودوست جمرونو موزيكاني يسمو عدكوت بدام عارف وده ما ترشاو وده الدر لاي وده أمستني أوزور وده در درسنال إيه يمتشر شونو من تسمّاجو؟ أرا ليني دست تسمّ؟ أرا. أونس دست بلوني. وايفن كيتشن وزارة؟ وايفن كيتش. انجمرة أكل وده أمستني. أتراقف. أتراقف. إم. أتراقف. بدم بزاك زاك زاك. أصلك أتراقف. زاكم أتامر. أني نانثام بون إن ذي أنسة شيء نبرم تاتو، ها؟ أهون شيء ما شيء منالات. ليت تان؟ آي أهون تو، كدليل. إن جيت تاتو نبريال كاتاس فراران، تو، أدمي. أش كذي ولا كذا شو من دنو، من لا مسراتنو، هزب سب مني تبقى كاتشو. لو يني ألبين برلما بلو. ها؟ من بلو؟ يني ألبين بيرنا بيرسبي يازينو. عندنا توباك كما قبر تنسبيه لتوباك يسرى سرا الله يا توباك ارناكنا يا توباك شاكر يا توباك نستي تنش نغرس لي سرق يتشلال ارا بدام عارف ام وي حزب بمن سرا يطبق انجد ياونا ادي سرا دقيق يالو زي ما مماريام يونا لبزوچو هنا باند زي ما ولت عرب يسرو دالو بسو لسو مارسودت مماري يونال تلك سرالو ماذا؟ يا قوات عند باند زي مورد تربة ما هو تو مورد تربة ما هو تو داروسو ما درس أرسوتت كذاوتشي أنك تربها تربك سلازي زي ما ماست ماري ميونا ال قبطة شو تملك زي ما ماست ماري هنا شو على سينجلي لك كت إمنا أدمي أون وده أمستني ويا متشرش شو وده درات شو يالفالو عرفنا برود الدرو بتم بابا لبش برهنيا ها حسابش برسهنيا فافا فكرش مغدينيا ماما مالكس يا بابا مالكو يا بابا تال مال يا بابا تال امرش دمكش توبش شك بلاش ناي امرش دمكش توبش شك بلاش ناي شي شك بلاش ناي زنا فتا بلاش شك بلاش ناي ساتو سايرب تولو تولو ناي كانو سايمش تلو تلو عند ما استو تلو تلو يانس باركش تلو تلو ينبي جوابا تلو تلو بتاماري أراد تراسو أدلهم بوازا تراسو أراد تراسو ميت ليازي سو أمبلانس تلو تلو
جيلان بدر ماري كجوما غورات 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 كشانيا غورات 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 عنده لبيتو عنده دغرو بيتو كمتو اناتو كتتو اراتو كمتو اناتو وينه تجي ببريلن نغر بمثال اولت نو اندز كيتشارينغون ما انت راسنا متصبر كن غتموچون بتام يانتا ناتشو كله كله ميغرمون ام وي موچا بلنا بيتو ميزفنو اهو لمثال بلچو كاسا اشي نارغو እናርኩ እናርኩ ወታሰበም ኩል ሚስተር ተፈጥሮሽን ያንቺንም ስጦታ ያንቺንም ስጦታ ከወፎይ ዘማሪ ወይ ካበቡሽታ ወይ ካበቡሽታ ከምን መስለው ከየትኛ ቦታ ከየትኛ ቦታ ለገዳዩ በትሽ እጅን ሰጥቻለሁ እጅን ሰጥቻለሁ ቆንጆ ካንቺ ሶዲያ ይቅርብኝ ብያለሁ ይቅርብኝ ብያለሁ ለፍቅርሽ ተረቺ ምርኮኛ ሆኛለሁ ምርኮኛ ሆኛለሁ ነይ ወደኔ ወተስማ በጣም አሪፍ ኤም ኪሊሊ እንደዚሁም አድሜ በእውነት ዛሬ መጣችሁ ውድድራችን ላይ ስለተሳተፋችሁ እጅግ በጣም እናመሰግናችኋለን ቴንክ ዩ ሁለታችሁም በዚህ ውድድር ላይ ሁለታችሁም አሸናፊዎች ናችሁ እንኳን ደስ አላችሁ ብራቮ ብራቮ ስለዚህ የ25 ሺህ ብር አሸናፊዎች ናችሁ 50 ሺህ ብሩን ለሁለት ተካፍላችሁታል ያው ስንወጣ እንጠያየቃለን ይግደን ይሄው ተጋበዙልኝ ለሁለታችሁ ና ቺርስ ቺርስ በጣም አሪፍ ባይ ዘ ወይ ቺስ ማለት አይን ያያል ምላስ ይቀምሳል ለምን እንደው ሰው የሚያረጋው ለምን እንደው ለጆሮ ለጆሮ አ ኡድን በኢቢኤስ የቃጠሎ ፊልሚያችን ይሄንን ይመስል ነበር ኤም ኪኒኔና አድሜ ሁለቱም ተፋላሚዎች እኩል 25 ሺህ ብር አሸንፈዋል 7696X አጭር የጽሑፍ መልእክት በመላክ እናንተም ወደዚህ መምጣት ትችላላችሁ ይመቻቹ መልካም ረፍት ቀን